ዛሬ ከዚህ ዌብሳይት $50 አውጥተናል ማለት ነው። በዚህ ቪዲዮ ላይ ሙሉ ለሙሉ ቪዲዮውን ታዩታላችሁ ማለት ነው። $50 አውጥተን ወደ ባንክ እናደርጋለን። ሙሉ ለሙሉ ተከታተሉ፣ እንዴት እንደሚሰራ አሳያችኋለሁ። ዊዝድሮም አደራረጉን ቀጥታ ከኦንላይን ላይ የምንሰራቸው ማንኛውን ስራዎች ቀጥታ ወደ ባንክ ማድረግ እንዴት እንደምንችልና እንዴት እንደምንሰራ አሳያችኋለሁ። በጣም የሚገርም ዌብሳይት ነው። ከዚህ ዌብሳይት ወደ $50 አስገብተን ወደ ቀጥታ ወደ ባንክ ሸጠነው እንትናያለን። በጣም የሚገርም አሰራሩን አሳያችኋለሁ ማለት ነው። በጣም የሚገርም ነው። ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁ የዚህ ሊንክ። በመጀመሪያ ግን በባለፈው ቪዲዮ ላይ የዩቲዩብ ቪዲዮአችን ላይ ማለት ነው ጊቫዌ አስቀምጠን ነበረ። ዛሬም ጊቫዌ ይኖራል ማለት ነው። ይህንን ቪዲዮ ኮመንት ላይ ዋውላችሁ ጻፉ ብዬ ነበረ። ይህንን ቪዲዮ ጊቫዌ እናወጣለን ማለት ነው። የጊቫዌውም $200 ተሸላሚ ይሆናል ማለት ነው። የዛሬው አሸናፊያችን እዚህ ጋር $200 ተሸላሚ ይሆናል ማለት ነው። እናወጣለን እጣውን ማለት ነው። ወደ ዩቲዩብ ራንደም ፒከር እንሄዳለን ማለት ነው። ሁላችሁም ተሳተፉ ማለት ነው። የዛሬው ደግሞ $100 ይኖረናል ማለት ነው። ስለዚህ ወደ 359 ኮመንት አለ ማለት ነው። ስለዚህ ፒክ ዊነር አለዋሉ ማለት ነው። ፒክ ዊነር አለዋሉ ማለት ነው። ሂሩት ግርማ ሴት ናት የዛሬ ተሸላማችን። ሂሩት ግርማ የ200 ዶላር ተሸላሚ ነች። ኢንስታግራም ላይ ኮንታክት አድርግ። የዛሬው ደግሞ $100 ማለት ነው። $100 ነው። ሙሉ ለሙሉ ይህንን ቪዲዮ ተከታተሉ። በጣም የሚገርም ነው። ዛሬም ከጊቫዌውም ከዚህ የምትሰሩበት በጣም የሚገርም የሆነ ኦንላይን መክመን ይዤላችሁ መጥቻለሁ ማለት ነው። ልክ እንደገባው ማለት ነው ወደ $85 ነው የሰጠኝ። እኔ እጥፍ አድርጌ 285 አድርጌዋለሁ ማለት ነው። እንዴት $200 እንዴት እንደጨመርኩኝ ያሳያችኋለሁ። ፕሩፉም ታዩታላችሁ። በጣም የሚገርም ነው። ይህ ቪዲዮ ለሁሉም ሰው ሼር አድርጉ እንዳያመልጣችሁ። አዲስ ለሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ ማለት ነው። ወደ ቪዲዮ እናልፋለን። እሺ፣ በመጀመሪያ ክሬዲ ግሩፕ ይባላል። ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁ። ኢሜይል ይጠይቃችኋል፣ ፓስወርድ ይጠይቃችኋል፣ ታስገባላችሁ። ድጋሜ ፓስወርድ ይጠይቃችኋል፣ ታስገባላችሁ። ከዛ ኢንቪቴሽን ኮድ አለ፣ በጣም ቀላል፣ ከዚህ በፊት እንዳሳየኋችሁ ነው። ከዛ ሳይን አፕ ነው የምታደርጉት ማለት ነው። እንደምትመለከቱት ገብተናል ማለት ነው። በጣም የሚገርም ነው ማለት ነው። ስለዚህ ገብተናል። እንደምትመለከቱት አፕሊኬሽን ዳውንሎድ ማድረግ የምፈልጉ ሰዎች ካላቸው አፕሊኬሽን ዳውንሎድ ማድረግ ትችላላችሁ ማለት ነው። ካምፓኒ ፕሮፋይላቸውን፣ ስለ ካምፓኒው ምን ምን መቼ እንደተመሰረተ፣ ምን ያህል ሰው ከዚህ ዊዝድሮ እንዳደረገ እና ምናምን የሚሉትን ነገሮችን ከዚህ ማየት ትችላላችሁ ማለት ነው። በጣም የሚገርም ነው። እኔ ደስ የሚለኝ ከዚህ ዌብሳይት የተመቼ ምንድን ነው ሪዋርዳቸው ነው። ሪዋርዳቸው ከሌሎቹ በጣም ለየት ይላል። ከሳያችሁ በጣም የሚገርም ነው ማለት ነው። እንደምትመለከቱት ቲም ሊደር አለ። ቦነሶችን ሰዎችን ስታስገቡ እስከ $2 $10 እስከ $4000 ሪዋርድ ማግኘት ትችላላችሁ ማለት ነው። ቲም ሊደራቸው ኢንቫይት አምስት ሰዎችን በማስገባት ብቻ እስከ እያንዳንዱ ያስገባቸውን $2 ይታሰብላችኋል። ይህም ማለት አምስት ሰው በስታደርጉት $2 በጣም አሪፍ ወደ 10 አካባቢ ትሸለማላችሁ። በጣም እዚያ ገብታችሁ ማየት ቻላችሁ ማለት ነው። ፕሮፊታቸውም ማለት ነው በጣም የሚገርም ነው። ዊዝድሮም ቀጥታ ኢንሳንቲ ነው። ከዚህ ዌብሳይት በጣም ብዙ ሰው እየሰራ ነው። እዚህ ጋ ሜምበር ሊስታቸው ማየት መመልከት ቻላችሁ። እንዲሁም ደግሞ አካውንት አለ፣ ሪቻርጅ አለ፣ ዊዝድሮ ፋይናንሻል ሪከርዳቸውን ማየት ቻላችሁ ማለት ነው። ታስክ በመስራት ነው ይሄ ዌብሳይት የሚከፍለው። የተለያዩ ታስኮች አሉ። ይህ ታስክ በጣም ብዙ ታስኮች ናቸው። እነዚህን ታስኮችን ኮምፕሊት በማድረግ ነው የምትሰሩት ማለት ነው። ታስኮቹን ስትሰሩ በጣም የሚገርም ነው። ቲማችሁን ደግሞ ማብዛት ትችላላችሁ ማለት ነው። ቲማችሁን እዚች ጋ ኮፒ በማድረግ የሰዎች ኢንቫይት ብታደረጉ ቅድም በነገርኳችሁ መሰረት ይከፍላሉ ማለት ነው። እስከ $4000 አካባቢ ማለት ነው። በጣም ብዙ ሰዎችን ጆይን የምታስደርጉ ከሆነ የምታስገቡ ከሆነ አሪፍ ፐርሰንት ኮሚሽን 10-10 እና 2-2% በየኮሚሽናችሁ 10% ኮሚሽን ይታሰብላችኋል ማለት 2% እና 1% ኮሚሽን ይታሰብላችኋል። በጣም የሚገርም ነው። ስለዚህ እኔ እንዴት ነው የሰራሁት ማለት ነው። ሰዎችን ኢንቫይት እያደረግኩኝና ቦነስ እንትን እያልኩ ነው። የተለያዩ ቪአይፒዎችም አሉት። እንደምትመለከቱት ቪአይፒ እስከ 11 ቪአይፒ አሉ ማለት ነው። ዴሊ ታስክ እንደምትመለከቱት አምስት ስራዎችን በመስራት በቀን አምስት ስራዎችን ክሊክ ክሊክ በማድረግ በየቀኑ 2.50 ዩኤስዲቲ ታገኛለች። በየቀኑ $2 ማለት ነው። በየወሩ ደግሞ ወደ $225 ታገኛላችሁ ማለት ነው። እሺ፣ ዴሊ ቪአይፒ ታስክ ቱ ደግሞ አለ። ዴሊ ታስክ ስንት ነው? አምስት ነው። በየቀኑ የምታገኙት 18 ዩኤስዲቲ ነው።
እንደምትመለከቱት አስገባላችሁ ማለት ነው። እስከ 1200 በየወሩ ማግኘት ቻላችሁ ማለት ነው። ይህም ማለት 18 18 በወር ሲሆን ደግሞ 1200 ይመጣል ማለት ነው። ዴሊ ታስክ እያላችሁ አንሎክ የምታደርጉበትንም ይነግራችኋል ማለት ነው። እናንተ በምትፈልጉት ቪአይፒ ሰዎችን ኢንቫይት ነው ዊዛውት ኢንቨስትመንት ኢንቨስትም ሳታደርጉ መስራት ቻላችሁ ማለት ነው። እኔ ቲም አፕግሬድ አድርጌ ነው። ስለዚህ ኢንቨስት ሳታደርጉ ትሰሩበታላችሁ ማለት ምንም አይነት ኢንቨስት ባታደርጉም ይመረጣል ይህ ዌብሳይቱ። ምክንያቱም ፕሮፋይላቸው ላይ ካምፓኒ ፕሮፋይላቸው ላይ ብትሄዱ ሰዎች ኢንቫይት በማድረግ ብቻ እንትን ይላችኋል ማለት ነው። እንደምትመለከቱ ቲም ቦነስ አለ ማለት ነው። እስከ $2 $10 $50 $600 $4000 በጣም ብዙ ብዙ የምታስገቡት ሰዎች ካሉ ማለት ነው። እንዲሁም ደግሞ የኢንቨስትመንትን ፕላትፎርም ነው ቪአይፒ ዋን ነው። $10 ዴይሊ ኢንካም በየቀኑ $2 አለ ማለት ነው። ይህ ማለት $10 ኢንቨስት አድርጋችሁ በየቀኑ $2 $7 እንትን ብላችሁ በየቀኑ 18 200 ዶላር አስገብታችሁ 45 ዩኤስዲቲ እነዚህን እኔ አልመክራችሁም። ምክንያቱም ቀለል ባለ ዘዴ ኢንቨስት ሳታደርጉ በእነዚህ ብትገቡ አሪፍ ነው። ይሄኛው በእነዚህ ግቡና ሰዎች ኢንቫይት እያደረጋችሁ እንትን ማለት ነው። በዚህ የሚሰራለው የምትሉ ሰዎች ካላችሁ የራሳችሁን ሪሰርች ሰርታችሁ ላይፍ ታይም ይቆያል የሚለውን ይሄ ዌብሳይት የራሳችሁን ነገር አጣርታችሁ ብትገቡ አሪፍ ነው ብትገቡ። እኔ ግን ዊዛውት ኢንቨስትመንት እዚህ ጋር ሰዎች ኢንቫይት በማድረግ ብትሰሩ ለእናንተም አሪፍ ነው። ምክንያቱም አምስት ፒፕል ብትጋብዙ ቪአይፒ ዋን አንሎክ ይደረግላችኋል ማለት ነው። እንደምትመለከቱት አምስት ሰው ብትጋብዙ ቪአይፒ ዋን አንሎክ ይደረግላችኋል ማለት ነው። ይህም ቪአይፒ ዋን ስንት ነው እንዳልኳችሁ፣ እንደምትመለከቱት ቪአይፒ ዋን ስንት ነው? በየቀኑ $2 ማለት አምስት ሰው ጋብዛችሁ በየቀኑ $2 ብታገኙ ይሻላል ማለት ነው ኢንቨስት ከማድረግ። ሁለተኛ ደግሞ ቪአይፒ ብቻ ቪአይፒ ቲም ይከፈትላችኋል። ቪአይፒ ስሪ በጣም ብዙ ሰዎች እንትስቱ ቪአይፒ እየተከፈተላችሁ በየቀኑ $2 $18 በምትሰሩበት ቪአይፒ ይከፈትላችኋል ማለት ነው። በጣም የሚገርም የሆነ ነው። ስለዚህ እኔ ምንድነው ማድረገው ከዚህ በፊት የሰሯቸው ልክ እንደገባችሁ $85 ነው የሚሰጣችሁ። ልክ እንደገባችሁ እናንተ $85 ነው የሚሰጣችሁ። እኔ ግን $200 ከዚህ ዌብሳይት ሰርቻለሁ። አሁን ደግሞ ዊዝድሮ ነው። እንዲህ ዊዝድሮ አድርገን ወደ ባንክ እንዴት እንደምናስገባ እናያለን። በመጀመሪያ ሪቻርጅ አካውንት ትላላችሁ ማለት ነው። ይህም ሪቻርጅ ማድረግ የምትፈልጉ ሰዎች ካላችሁ ብቻ ነው ማለት ነው። ሪቻርጅ አድርጋችሁ ኮፒ አድርጋችሁ አድሬሳችሁ ወደዚህ ዌብሳይት ገንዘብ ካስገባችኋል ሪቻርጅ ኮምፕሊትር ነው የምትሉት ማለት ነው። ይሄ አያስፈልግም። በእንትን መስራት ቻላችሁ በኢንቫይቴሽን ማለት ነው። ከዚህ እንወጣለን ማለት ነው። ከወጣን በኋላ እንደምትመለከቱት ቪአይፒ አለ ማለት ነው። ይህንን ቪአይፒ እንገባለን። ቪአይፒ ላይ ከገባን በኋላ እንደ ቅድም እንደነገርኳቸው ተለያዩ ቪአይፒዎች አሉ። እኔ ደግሞ ለእናንተ ለማሳየት ቪአይፒ ስሪን ታስክ ሰራለሁ። እዚጋ ኦልሬዲ አንሎክ አድርጋለሁ ቪአይፒ ስሪ። ስለዚህ እዚጋ ታፕ ኮምፕሊት ትለዋለሁ። እንደምትመለከቱት ሎዲንግ እያደረገ ነው። ኮምፕሊቲን ጨርሻለሁ። ድጋሚ አምስት ታስክ ነው የሚሰጠኝ። አራት ስንት ይቀረኛል? ሶስት ይቀየረኛል ማለት ነው። እነዚህንም ኮምፕሊት ላችኋለሁ። እንደምትመለከቱት እናንተም ኮምፕሊት ነው የምትቀሩት። ያው እንደምትመለከቱት ሁለት ጨርሻለሁ፣ ሁለት ይቀረኛል ማለት ነው። እንደምትመለከቱት እዚህ ጋር ገብቼ ታፕ ኮምፕሊትድ እለዋለሁ ማለት ነው። እዚህ ጋር ብያለሁ፣ አሁንም ጨርሻለሁ ማለት ነው። ዴይሊ ታስኪን የቪአይፒ ስሪን ጨርሻለሁ። ኮምፕሊትድ ያረኳቸው የጨረስኳቸው እንደምትመለከቱ እነዚህ ቪአይፒ ታስኮችን በመስራት ነው። ኢንፕሮግረስ ይለኛል። ኢንፕሮግረስ ላይ ምንም የለም። አሁን እነዚህን አሁን ጨርሻለሁ ኮምፕሊትድ ብያለሁ። ኢንፕሮግረስ ላይ ስገብቼ ደግሞ በነጋታው መጥቼ እነዚህ አምስት ይደረደርልኛል ማለት ነው። እናንተ ምንም ሳታስገቡ ሰዎችን ካስገባችሁ በኋላ አምስት ሰው ካስገባችሁ በኋላ ቪአይፒ አንሎክ ስለሚሆንላችሁ ችግር የለውም ማለት ነው። ብዙ ሰው ደግሞ ስታደረጉ ቪአይፒ ሲሪ እያለ ይከፈተላችኋል። ስለዚህ አሁን እዚህ ጋር ስንት ሆነልኝ ማለት ነው? እንደምትመለክ ወደ $330 ሰርቻለሁ ማለት ነው። ስለዚህ ከ330 ዊዝድሮ እናደርጋለን ማለት ነው። ዊዝድሮ እንላለን ማለት ነው። ዴይሊ የሚፈቀድላችሁ በየቀኑ የሚፈቀድላችሁ $45 ወይም $50 ነው። ሙሉ ማውጣት አትችሉ ማለት ነው። አሁን ይህን ከ300 ሙሉ ማውጣት አትችሉም። 45 በየቀኑ አሁን ገብቼ 45 ማውጣት እችላለሁ ማለት ነው። እዚህ $330 የራሴ የተጣራ ገንዘብ ነኝ። ስለዚህ በየቀኑ እዚህ ዌብሳይት እየገባሁ $45 ማውጣት እችላለሁ ማለት ነው። $330 እስኪያልቅ ስለዚህ ዊዝድሮ አለዋለሁ ማለት ነው። እንደምትመለከቱት ከዛ በኋላ አማውንቴን እጽፋለሁ፣ $45 አረጋለሁ። ስለዚህ ከዛ ወደ ባይናንስ እሄዳለሁ ማለት ነው። እንደምትመለከቱት ምንም እንትን የሚለኝ ወደ ባይናንስ ሄደ ዲፖዚት የምትለው ነገር ካለው ዲፖዚት ክሪፕቶ የምትለው አለሽ ማለት ነው። ስለዚህ ዩኤስዲቲ እለዋለሁ ማለት ነው። እንደምትመለከቱት ከዛ ትሮን ቲአርሲ ያመጣለሁ ማለት ነው። ዲፖዚት የምትሆን አነካታለም። ከዛ ቀጥታ እዚህ ዌብሳይት ላይ ሄጄ ፔስትሮ አለሁ ማለት ነው። ከዛ ፓስዋርድ ይለኛል። ስለዚህ ፓስዋርድ አስገባለሁ ማለት ነው። እሺ እዚህ ጋር እንዲና ቆመና ኮመንት ላይ ምንድን ነው የምትሉልኝ?
እዚህ ጋር ናይስ ቪዲዮ ብላችሁ ናይስ ቪዲዮ ብላችሁ ኮመንት ላይ ጻፉ። በቀጣይ ቪዲዮ ላይ $100 ፒክ ዊነር እንላለን ማለት ነው። እሺ፣ በጣም ብዙዎቻችሁ ሙሉ ቪዲዮ ተከታተላችሁ አይደለም፣ ለዛ ነው። ሙሉ ቪዲዮ ተከታተሉ፣ ኮመንት ጻፉ። አትደጋግሙ። ለምንድን ነው የማልሸለመው የምትሉ ሰዎች አላችሁ። ለማትሸለመት ምክንያት ቪዲዮ ሳታዩ ስለምትጽፉ እኛ እናጣራለን በትክክል የሚሰራውንም የማይሰራውን። እና ደግሞ በጣም ብዙዎቻችሁ በፌክ አካውንት እየመጣችሁ እኔ ነኝ ተሸላሚ እያላችሁ እኛ እናጣራለን ማን ነው ሪል ሚሊዮን ማት በተለያዩ ፌክ አካውንት በመክፈት ብዙቻችሁን ነኝ እያላችሁ ነው። እኛ ግን አጣርተን ምናምን ብለን ነው የምንሰጠው። ስለዚህ ያጣረ ነው የምንሰጠው። ይህን ቪዲዮ ሙሉ ለሙሉ ተከታተሉ፣ ቼክ እናደርጋለን። ሙሉ ቪዲዮ እንዳያችሁና እንዳላያችሁ አሸንፋችሁም ራሱ ሙሉ ቪዲዮ ካላያችሁ ራሱ ጊቫዌው አይሰጣችሁ ማለት ነው። ስለዚህ ሙሉ ቪዲዮ ተከታተሉ፣ ላይክ አድርጉ፣ ሼር አድርጉ፣ ኮመንት አድርጉ፣ ሰብስክራይብ ማድረግ ነው ከእናንተ የሚጠበቀው ማለት ነው። ስለዚህ አሁን ምንድን ነው ማድረገው? እዚህ ጋር ፓስዋርዴን አስገባለሁ ማለት ነው። እንደምትመለከቱት ፓስዋርድ ያስገብቻለሁ። ከዛ ኮኒፍረም እለዋለሁ ማለት ነው። ስለዚህ አንዴ ኮኒፍረም አረጋታለሁ። ከዛ በኋላ ዊዝድሮ ይለኛል ማለት ነው። እንደምትመለከቱት ዊዝድሮ ሰክሰስፉል ብሎኛል ማለት ነው። ስለዚህ በጣም ይሄ ዌብሳይት ሰርቷል፣ ዊዝድሮ አድርጎልኛል። አሁን እስቲ ወደ ባይናንስ ይገባል ወይስ አይገባም የሚለውን ደግሞ ቼክ እናደርጋለን ማለት ነው። እንደምትመለከቱት ኖቲፊኬሽንም ገብቶልናል። እንደምትመለከቱት ዩ ሃቭ ሰክሰስፉሊ ዲፖዚት 45 ዩኤስዲቲ 2404 ዛሬ ኤፕሪል 26 ነው፣ አርብ ዕለት ነው እየቀረጽን ያለው። በጣም የሚገርም ነው ማለት ነው። እንደምትመለከቱት ይኸው ማየት ቻላችሁ፣ 45 ዩኤስዲቲ በአካውንታችን ላይ አስገብተናል። አሁን እንዴት ነው ወደ ባንክ ማድረግ እንዴት እንደምንችል አሳያችኋለሁ ማለት ነው። ስለዚህ ምንድነው እዚች ጋ ፒቱፒ አለች ማለት ነው። ፒቱፒ ማለት ፒፕል ቱ ፒፕል ሰው ለሰው መሸሸጥ ማለት ነው። ስለዚህ ኢትዮጵያ ካረጋችሁ በኋላ ዶላራችሁን ዶላር ወይም 45 ዶላሯን ሴል ትሉታላችሁ ማለት ነው። ሴል ካረጋችሁት በኋላ እንደምትመለከቱት በአቢሲኒያ ባንክ፣ በቴሌ ብር፣ በሲቢኢ ብር መሸጥ ትችላላችሁ። አሁን ያለበት የአንድ ዶላር ዋጋ በ118.75 ሳንቲም እየተሸጠ ይገኛል። ከነዚህ ውስጥ መርጣችሁ ሴል አድርጋችሁ ባንክ አካውንታችሁ ነግሯችሁ ልክ ሲገባላችሁ ዶላር ገንዘባችሁን አይታችሁ መሸጥ ትችላላችሁ ማለት ነው። ከእናንተ የሚጠበቀው ሴል ማለት ብቻ ነው ማለት ነው። ከእናንተ የሚጠበቀው ሴል ማድረግ ብቻ ነው። እዚህ ጋር ሴል ብላችሁ ባንክ አካውንቶችን አስገብታችሁ መሸጥ ትችላላችሁ። በጣም ቀላል ማለት ነው። ዌብሳይቱ ይሰራል። በጣም ሞክሩት ማለት ነው። ለእስራኤል ቲዩብ አዲስ ከሆናችሁ እንትን ማለት እንዳደረሱ ተሸላሚዋ ሄልሜላ አውሪ ማለት ነው። ፒስ